በትግራይ በተካሄዱ ጦርነት ተከትሎ የደረሰው ውድመት ዳግም ለመገንባት የዓለም አቀፍ ተሳትፎ የሚጠይቅ ስለመሆኑ ተገለጸም። ዓለም አቀፍ ተቀባይነት ባለው ኤልፓይት መጽሔት ኤዲቶሪያ በቀረበው መነሻ ሐሳብ ትግራይ ዳግም ለመገንባት የዓለም አቀፍ ኃላፊነትም ጭምር ይፈልጋል ነው ያለው። በትግራይ በተፈጸመው ወረራ ዓለም በታሪክም ያየቻቸው ጥፋቶች እንዳይደገሙ በመፍቀድም ጭምር በመሆኑ የትግራይ መልሶ ግንባታ የዓለም ማህበረሰብ ድርሻ ግዴታ ነው ብሏል። የትግራይ ህዝብ ካለም ተነጥሎ በጨለማ እንዲኖር በተደረገበት ወቅት መሰረታዊ ልማቶች ወድመዋል፣ ሀብትም ተዘርፏል። የጤና ተቋማትና ትምህርት ቤቶች ወድመዋል። ይህንን የመገንባት ኃላፊነት የኢትዮጵያ መንግስት ግዴታ ቢሆንም የዓለም አቀፉ ማህበረሰብም ሁኔታው እየተመለከተው የተፈጸመ በመሆኑ ትግራይን በልማት ሊከሳት ይገባል ሲልም ዘግቧል። የኤርትራ ሰራዊት ከትግራይ ጠቅሎ ያለም ውጣት ጉዳይ ለተረሰው የሰላም ስምምነት ተግባራ ማነቆ ስለመሆኑ ተገለጸ። ማዕከሉ በቤልጅየም የሆነው የአውሮፓ የውጭ ግንኙነት ፕሮግራም በአፍሪካ የሚል የዓለም አቀፍ ባለሙያዎች ማዕከል ባወጣው የአፍሪካ ቀንድ የሁነቶች ዳሰሳ ሪፖርት እንደገለጸው አሁንም የኤርትራ ሰራዊት በትግራይ ውስጥ እየተንቀሳቀሰ ነው ያለው። አሜሪካ ይህንን አረጋግጣለች ያለው ማዕከሉ በመሆኑ በሁለቱም ወገኖች በተረሰው ስምምነት ለዘላቂ ሰላም ሲባል ከኢትዮጵያ መከላከያ ሰራዊት ውጭ ያሉ ኃይሎች ከትግራይ ለቀው ሊወጡ እንደሚገባና ይህንንም በአፍሪካ ህብረት በተቋቋመው የባለሙያዎች ኮሚቴ ሊረጋገጥ እንደሚገባ ገልጿል። በትግራይ የወባ በሽታ ታማሚዎች ቁጥር በከፍተኛ ፍጥነት እየጨመረ እንደሆነና የብዙዎች ህይወት እየተቀጠፈ ስለመሆኑ የአስቸኳይ እርዳታ ማሳሰቢያ ማዕከል ባወጣው ሪፖርት ገለጸ። የትግራይ የአስቸኳይ ጊዜ እርዳታ ማሳሰቢያ ማዕከል የወርሃ ጥር ሪፖርት እንዳመላከተው በትግራይ በወባ በሽታ የሚጠቃ ህዝብ ቁጥር እየጨመረ ስለመሄዱም አረጋግጧል። በተመሳሳይ በምግብ እጥረት የሚጠቁ ህጻናትና እናቶች ቁጥር እየጨመረ በመሆኑም ህይወታቸው ለማዳን በአስቸኳይ ሊደረስበት ይገባል ነው ያለው። ማስተባበሪያ ማዕከሉ ባወጣው ሪፖርት በያዝነው ወር ወደ ትግራይ የተላከ ከያለው የእርዳታ መጠን ጭማሪ ቢኖርም እንኳን አሁንም ቢሆን እርዳታው ማዳረስ ያልተቻለባቸው አከባቢዎች ስለመኖራቸው ማረጋግጧል። አሁንም የኤርትራ ሰራዊትና የአማራ ታጣቂዎች ባሉባቸው አከባቢዎች የእርዳታ እህሉ ማዳረስ እንዳልተቻለም በተደጋጋሚ ሲገለጽ መቆየቱም ይታወሳል። የኤርትራ መንግስት በኢትዮጵያና ትግራይ መንግስታት የተደረሰው የሰላም ስምምነት እንዳይሳካ እየሰራ ስለመሆኑ ተገለጸ። በኔዘርላንድ ተልበርግ ዩኒቨርሲቲ የዓለም አቀፍ ግንኙነት ፕሮፌሰር ማርያም ቫንድሬስ በማህበራዊ ትስስር ገጻቸው እንደገለጹት በሁለቱም ወገኖች የተደረሰው የሰላም ስምምነት ለአምባገነኑ ኢሳያስ አፈወርቂ ራስ ምታት ሆነበታል ብለዋል። የኤርትራ መንግስት የኢትዮጵያ ዘላቂ ሰላም እንደ ስጋት የሚቆጠርና ከግጭቶች ውጭ ተረጋግቶ መኖር ስለማይችል ነው ብለዋል። የአፍሪካ ቀንድ የቀውስ ተንታኙ ማርቲን ፕላውት በበኩሉም የኤርትራ አምባገነን መንግስት በኢትዮጵያ ዘላቂ ሰላም እንዳይፈጠር ደንቀራህ ነው ብሏል። አምባገነኑ ኢሳያስ አፈወርቂ በተፈጥሮ ከግጭቶች ውጭ ተረጋግቶ መኖር አይችልም ያለ ሲሆን ለዚህም አሁን በትግራይና በኢትዮጵያ መንግስታት በኩል የተደረሰው የሰላም ስምምነት ለማደናቀፍ ሰራዊቱ በትግራይ እንዲቆይ በማድረግና ከአንዳንድ ጸረ ሰላም ኃይሎች ጋር እየሰራ መሆኑን ገልጿል።